ፌማ ማለት ጥበብ ጥበብ ይቀላቀል ቤተሰብ ይሁን። ሰሚያንቺ ምድር ከያን ምድር አስመሳይ ለንጀራ ካሮ ኮምቦ ነገር ስለተመራ ለውዴ ተገራ ተሻሚው ቀበኛ ባላዋቂ ሳሚ ልፍ የሚለቀልቅ አፍራሽ ገንዳሽ ቀዳሽ ሁሉን አውቃለሁ ባይ የማይሽ መገኛ በስና ጉልበት በደሃ ጎዝ ማሪ በበደል አዳሪ በቱን መጣ በወገን ጣፋንታ በአገር ሀብት ቆማሪ አስመሳይ ተዋናይ ከራሊ ሴረኛ የደም አጋጥሞት አንጥቆ የተኛ የደም አጋጥሞት የህዝብን ጥያቄ አንጥቆ የተኛ በትውልድ መጣ በወገን ጣፋንታ በአገር ሀብት ቆማሪ አስመሳይ ተዋናይ ከሃዲ ሴረኛ የደም አጋጥሞት የህዝብን ጥያቄ አጥቆ የተኛ ሰው መስሚያው ተዘጋ ድንቁርና ጠና ከታወረ ጌታ ከነገሰው ውሸት ከሞተ ህሊና ከካሃዲ በረብር ከአስመሳዮች ቁማር አምላክ ጠብቀለና ጠብቀን ሰው መስሚያው ተዘጋ ድንቁርና ጠና ከታወረ ጌታ ከነገሰው ውሸት ከሞተ ህሊና ከካሃዲ በትር ከአስመሳዮች ቁማር አምላክ ጠብቀለና ጠብቀን መምህሩ ግድ የለሽ በትውልድ አንጎል ላይ ያልተመረመረ ያልጠረቃ ወሬ አረም እየዘራ በየመሻ በየአደባባዩ የትውልድ ምን ያውቃል ወናናው ፍሬ አባ ታሪኩን ባህል እምነት ማንነቱ የረሳ ገደማ እያለ የሚያወራ እስኪ ምንጠያየቅ በእንዴት ያለ ቀመር በምን አይነት ስሌት ስለምን ተመኘን እንደምን ተቻለን እንክርዳለን ዘርፎ ንጡህ ዘር መጠበቅ ማስተማር ረሶ መወቅሳ ማበርታት ነፃ ያወጣል ወይ ከህሊና ስራት ነፃ ያወጣል ወይ ከህሊና ስራት ሃይማኖት አባት የእግዚአብሔር ቃል ጠባቂ እረኛ ነኝ ባዩ በየመጋዘኑ በየልጋሉ በየአወረረቱ መንጋውን ሰብስቦ በብቻውን ስብከት ወደ አውሮፓ ስደት የአሜሪካ ንግድ የዱባይ ነፃነት እየቀባጠረ ካስመሳዮች ቁማር አምላክ ጠብቀና ጠብቀን
ፌማ ማለት ጥበብ ጥበብ ይቀላቀል ቤተሰብ ይሁን ፌማ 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 ሰብስክራይብ ላይክ ኮመንት ሼር ያድርጉ።